Sabarir, Shankura mango samarit, kagonya yoat sitilit. Banana, banana, it's not like a banana. Banana, banana, nakenangine banana. Salam, salam, indinatu amanek mic tech. Zarim badis video metachalo. Izari video chin, and it video creative video chin, trending video chin. አይተንም ሼር አርገንም እንዴት ገንዘብ ማግኘት እንደምችል ስቴፕ ባይ ስቴፕ የዛሬ ቪዲዮን አሳያችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎችን እኔ አማን ባላለሁ ይሄ ማይክ ቴክ ነው። ይሄ ቻናል ስለ ኦንላይን እንዴት ገንዘብ ማግኘት እንደምችል ነው ማሳያችሁ። በተለያዩ መንገዶች ከዌብሳይቶች ከአፕሊኬሽኖች ሶፍትዌሮች ሊሆን ይችላሉ። ልክ እንደ ዛሬ የምሰራው ቪዲዮ እንደማለት ነው። እና መማር ለምትፈልጉ መስራት ተምራችሁ መስራት ለምትፈልጉ ሰዎች ከሰር ሰብስክራይብ በተኗ ላይ ክሊክ አድርጓትና የኖቲፊኬሽን አይኮን ክሊክ አድርጋችሁ አዲስ ቪዲዮ አዲስ ሃው ቱ ሜክ ማኒ ኦንላይን ሚሎ ቪዲዮ ክሬት ታረክ እንድልክላችሁ ማለት ነው ኖቲፊኬሽን። እሺ ስለዛሬ ቪዲዮችን ንግባ። ብራውዘራችን ንክፈትና ዩቲዩብ ላይ ንግባ። ዩቲዩብ ገብተን እዚህ ጋር ትሬኒንግ ሚላለ ትሬኒንግ ማለት በዚህ ሰዓት ኦር በዚህ ሳምንት ከሁለት ቀን ከተወሰነ ሰዓታት በፊት የነበሩ በጣም ቪው ያላቸው ቪዲዮዎች ማለት ናቸው ትሬኒንግ የሚያደርጉት ማለት ነው። እና ከትሬኒንግ ውስጥ ደግሞ አሁን እዚህ ጋር ብዙ አይነት ትሬኒንግ አለ። ሙዚክ አለ፣ ጌም አለ፣ ኒው ሙቪ ፈልጋችሁትም መምረጥ ትችላላችሁ። እኔ አሁን ለምሳሌ ለዛሬ ሙቪ ልምረጥና ሙቪ ውስጥ ትሬንዲንግ የሆነው የትኛው ነው? አሁን ቶፕ አሁን ለምሳሌ ይሄ ኤክስክሉሲቭ ክሊፕ ሎኪ ዲዝኒ ላይ 12 ሚሊዮን ቪው አለው ከሳምንት በፊት ነበር። ኮብራ ካይ ሲዝን ምናምን ይላል እዚህ ጋር። የፊልም ታይፖች ናቸው፣ ትሬለሮች ናቸው። ያኛውም ድዛው ነው 4 ሚሊዮን ከአንድ ሳምንት በፊት። አሁን እነዚህ ትሬንዲንግ ያሉት ናቸው፣ ቶፕ እየታዩ ያሉት ናቸው። እና አሁን ይሄ አንድ ስቴፕ 1 ይሄ መፈለግ ነው። ስቴፕ 2 ላይ ደግሞ ሽሪንክ ሚ ዳት io ሚላለ shrinkme.io እዚጋ ያለው ላይ shrinkme.io እንገባለን። ይሄ ምንድነው የሚያደርግልን? ሊንኮችን ሾርተን ነው የሚያደርግልን። ሾርተን ያደርግልናል URL-ችን ሾርተን ያደርግልናል። basically how it works create an account account create እናደርጋለን። short ሊንካችን ሾርተን እናደርጋለን እዚህ መጥተን ከዛ earn money ከዛ you'll start earn ሞዴል ብር ማግኘት እንጀምራለን። when everyone clicks it clicks አድርጉ ሲያደርጉ ሁሉም everyone ክሊክ ባረው ቁጥር ይሄኛ እኛ ዩሰር ነው ሊንክ ነው እዚህ ጋር ክሊክ ባረው ቁጥር እኛ ገንዘብ እናገኛለን ሜክ እናነጋለን ማለት እንዴት ነው እናደርገው ይሄንን አሁን ለምሳሌ ይሄ ኤክስክሉሲቭ ክሊፕ ሎኪ ሚሊዮን እንግባና ይሄን ጀስት ፖዝ ላርገው እዚህ ጋር ያለው ሊንክ ኮፒ እናደርገው ኮፒ ብለን እዚህ ጋር መተን ፔስት እናደርጋለን ፔስት አድርገን አዲስ ሊንክ ሰጠን ለዋለን እሺ ከዛ በፊት ወደ አካውንቱ እንግባና ማሳያችሁ አካውንት ክሬት አድርጉና አንተ ከፍታችሁ ሲምፕል ነው ኢሜይላችሁ አስገብታችሁ ነው ዋናው ኢንፎርሜሽን ከዛ ኢሜይል ቬሪፊኬሽን መስጠት ነው። ኒው ሾርተን ሊንክ እንላለን እዚህ ጋር የቀደሙ ሊንክ ፔስት እናደርጋለን። እሺ ፔስት ከዛ ኢንተር እንበለው። ይሄው እዚህ ጋር አዲስ ሾርተን የሆኑ ይሄ ነው። ይሄ ግን ያው shrinkme.wx ምናምን ሲል የሆነ ሊትል ቢት የሆነ ስፓም እንዳይመስል መቀየር አለብን። ወዴት እንቀይረዋለን? ትንሽ የራሳችን ጀነሬተር ይሆን ልብል የሚያደርግልን bitly የሚባል አለ bitly.com እሱም ይሄ ሊንክ ሾርተን ነው የሚያደርግልን። እዛ ጋር ገብተን ደግሞ ሰከንድ ታይም ሾርተን እናርገው። ዋናው ግን እዚህ በዚህ ቪዲዮ ላይ ገንዘብ እናገኝበት shrinkme.io ነው። እዛ ላይ በሱ ቀደም ዳያችሁት እኛ ክሬት አካውንት እናደርጋለን ሊንካችን ሾርተን እናደርጋለን። ከዛ በኋላ ደግሞ ወዲያው everyone click ባረገ ቁጥር ማለት ቪዲዮ ማየት አይተበቅበትም ሰው ቪዲዮ ማየት አይተበቅበትም። መሃል ላይ አድቨርታይዝመንት አለች የተወሰነ አድቨርታይዝመንት አለች እሷን ባየ ቁጥር ሰው እኛ ገንዘቡን እናገኛለን ማለት ነው። create an account shorten your link and earn your money እሺ bitly ገባን bitly የሚመስለው ይሄ እንደዚህ ነው። እሺ እዚህ ጋር create ሚለው ከላይ ላይ create እንበለው እዚህ ጋር የቀደሙን ፔስት እናደርገው። ይሄው ፔስት ከዛ በኋላ ክሬት ከሰር ይሄው ሰጠን የራሳችን ኮፒን በላክ ሰን ኮፒ አርገን ለኤቭሪዋን ሼር እናደርጋለን። ከዛ በኋላ ኤቭሪዋን ክሊክ ባደረገ ቁጥር እኛም ገንዘብ እናገኛለን።
አይ ነው አቃሎ እንዴት ነው ሊንካችን ሼር ማድረግ እንችላለን ሼር እናደርገው በምን መልኩ ነው ምክንያቱም እያንዳንዱ ሰው መጠየቅ አንችልም ሰው ክሊክ ላይ አድርግልን እንችላለን እና የት ገብተን ሼር ማድረግ እንችላለን የሚለው ደግሞ አሳያቸዋለሁ ከዛ በፊት ግን ይሄን ቪዲዮ ከወደዳችሁት እስካሁን ድረስ ባለው ከወደዳችሁት ላይክ አድርጉልኝ ለዩቲዩብ አልጎሪዝም ይጠቅመኛል እንዲሁም እንዴት ኦንላይን ገንዘብ እናገኛለን በተለያዩ መንገዶች ብላችሁ ለምትጠይቁ ሰዎች ደግሞ ከታች ሰብስክሪፕሽን ቦታ ላይ ክሊክ አድርጉ ኖቲፊኬሽን ቤሉን ክሊክ አድርጓት ልክ አዲስ ቪዲዮ እንደወጣ how to make money የሚለው ቪዲዮ አዲስ እንዳወጣኝ ኖቲፊኬሽን ልክላችኋለሁ እሺ እንዴት ሊንካችን ሼር እናደርጋለን የሚለው ደግሞ ላሳያችሁ ጎግል ላይ እንግባ ጎግል ላይ እንግባ አሁን ቅድም ያየነው ምንድነው እኛ ይሄ ሙቪ ፎረም ነበር አይደለ ሙቪ ነበር አይደለ ያየነው እሺ ከዛ ስለ ሙቪ ፎረም ማለት የተለያዩ ፎረሞች ናቸው ስለ ጌም ከሆነ ስለ ጌም ሊሆን ይችላል ስለ ሙዚክ ከሆነ ሙዚክ ሊሆን ይችላል ብዙ አይነት ፎረሞች አሉ አሁን እዚህ ጋር እንዳያችሁት አሁን ለምሳሌ moviforum.com ይላል እዚህ ጋር avforums.com ይላል ብዙ ናቸው አሉት አሁን ዲስከሽን ይሄ ዲስከሽን አለበት እዚህ ጋርም ዲስከሽን አለባቸው አሉና ዲስከሽን አለባቸው ላይ ክሊክ እናርግና ከዛ ላይ ብዙ ሰው ዲስከስ ስለሚያርግ እኛ ሊንካችን እናስቀምጣለን ከዛ ሳሞን ክሊክ ባረገ ቁጥር እኛ እናገኛለን ገንዘቡ ማለት ነው አሁን ለምሳሌ እዚህ እንግባ አንደኛው ላይ እሺ ሙቪ ቻት ይባላል ይሄ ሙቪ ቻት ዲስከሽን ሙቪ ቲቪ ሾውስ ኤንድ ሴሌብሪቲስ ኢላ ኤኒቲንግ ላይ አውሩ ይችላሉ አሁን ስክሮል ዳውን እናርግና እዚህ ጋር ጀነራል ዲስከሽን ይላል ጀነራል ዲስከሽን አሁን 630,000 ሰዎች ከ3 ደቂቃ በፊት ዲስከስ ያደርጉ ነው እዚህ ላይ ማለት ኤቭሪ ሰከንድ ነው ማለት ይችላል አሁን ሚኒት ሆነ እንጂ ኤቭሪ ሰከንድ አለ እዚህ ውስጥ እንግባ እንየው ብዙ ነገሮች ያመጣል አሁን እዚህ ጋር እነዚህ አካውንቶች ናቸው ሪፕላይ አለ ሌተስት አውንስ ቢፎር 3 ሚኒት 5 ሚኒት 10 ሚኒት 600 ምናምን ሺህ ሰው አለ እዚህ ጋር እና አሁን ሊንካችን ይሄ በጣም ትልቅ ፕሮባቢሊቲ አለው ሊንካችን ክሊክ ለመደረግ እዚህ ላይ እና አሁን ለምሳሌ ሚኒ ሚኒ ማይ ዶልፊን ቢት ዘ ፔት ሲላል ኤክስ አክተርስ ሞስት እሺ እኒ ሌላ እኒ How do you rate this song on a scale of 1 to 10? ላ አሁን ይሄ ስለ ሶንግ ሆነ ያገጣሚ just movie ነው ምክንያቱም እያንዳንዱ ሰው ፖስት ለሚያደርግ እዚህ ጋር ነው ክሊክ እናደርጋ አሁን ለምሳሌ እዚህ ጋር ክሊክ እናደርገው የራሱ የዩቲዩብ ሊንክ አስቀምጧል ሌላ አይነት ሊንኮችም ሊያስቀምጡ ይችላሉ most of time ግን ይሄ movie ስለሆነ የዩቲዩብ ቻናል ትሬንድ የሚያደርጉትን ቪዲዮ ተጠቅመን ለማግኘት ገንዘብ ነው የምንሄደውና How do you rate this song on a scale of 1 to 10 Elena? የትኛው ሰንጉ ነው? እሱ ዘፈን ነው ይሄኛው YouTube ይሄን ክሊክ እናደርገው። ቀጥታ ወደ YouTube ይወስደናል። ዘፈኑ ጋር ከፍተናል። ያው ወደ ዘፈኑ መጣ YouTube ገባ። ይሄን YouTube ይወከ 160 ሚሊዮን ሰው ኢቭን አይቶታል። Before 10 years ነገር ነው ግን 160 ሚሊዮን ሰው አይቶታልና ይሄን እንደዚህ ያደረገ ወደዚህ ዳይሬክት ሲያደርገን እኛ እሱ ኦሬዲ በስትሪንግ ሚ ተከፍሎታል እና እንደዚህ ያደርግን ነው ምን ሰራው ከዛ እኛ አሁን እንዴት ነው ፖስት ልናደርግ ምን ይችላል የሚለው ደግሞ እዚህ ጋር ብንገባ የራሳችን ፖስት ማድረግ እንችላለን ከዚህ ባክል ወለውና እዚህ ጋር ይታያችሁ ቢጫው ይታያችኋል አድ ኒው ፖስት ይላል አድ ኒው ፖስት እሺ አድን በል ከዛ እዚህ ጋር ምንድነው ታይትሉ እኛ ቀድም ይወሰድ ነው እዚህ ጋር ያለው ማለት ነው እሺ ኤክስክሉዚቭ ክሊፕ ሎኪ ዲዝኒ ይላል እሺ ኮፒ እናርገው ራስ ተመሳሳይ ሞንስ ላለበት ማለት እሺ አሁን ስለዚህ ይሄ ምንድነው እኛ ቀድም ይሄ ኮፒ አደረግነው just እንደ ትሬለር ነገር ነው ለዚህ ፊልምና ያው አባናየውም just movie ስለሆነ አንዳንዴ ማወቅም ይተበቅብን ይችላል ግን አሁን ለምሳሌ ይሄን ነገር እንጽፋለን እንደገባን ያው እንደዚህ ፖስት እናደርጋለን ታይትሉ እዛ ምናገኘው ታይትል ዩቲዩብ ላይ ምናገኘው ከዛ ከስር ዲስክሪፕሽን ሄይ ጋይስ ሃቭ ዩ ሲን ዚስ ትሬለር ኢትስ ግሬት ዋን ኢፍ ዩ ጋይስ ዲድንት ኖ አባውት ኢት ሂርስ አ ሊንክ ብለን እንጽፋለን ከዛ ሄነ ሰብሚት ማድረግ ነው በቃ ሰብሚት ስንለው ኦሬዲ ወደ ቻት ያደርግ ነው ኦሬዲ ፖስት ያደርግልናል በእንደዚህ መልክ ነው ልናገኝ ምን ይችላል እዚህ ጋር ዛ በኋላ ዳሽቦርዳችን ገብተን ምን ያህል ሰው አሁን ለምሳሌ ይሄው ለዚህ ለቪዲዮ ቢሄ ክሪክ ያደረኩት ነው ምን ያህል አሁን ቪው እዚህ ጋር
በዛች ሊንክ ላይ ምን ያህል ቪው እንደገባልን እዚህ ጋር ያሳየናል። ቶታል ኤርኒንጋችን እዚህ ጋር ይመጣል። ሪፈራል አቨሬጅ ምናገኘው ይላል። ሲፒኤም እዚህ ጋር ይመጣልና አሁን አቬሌብል ባላንስ ያለ $1 ነው። ይሄ $1 ማለት በምንድን ነው የመጣው? just register ስላረኩ ነው $1 የሰጠኝ። by the way እሱን አልነገርኳችሁም። register ስላረኩኝ $1 ሰጥቶኛል። ስለዚህ ዌብሳይት እንግዲህ ሊንኩ ከስራ አስቀምጥላችኋለሁ። እንግዲህ ይሄ ይመስል ነበር። ይሄው $220 በ10000 view ነው ልናገኝ የምንችለውና ያ 10000 view ማግኘት ማለት በዚህ እንትን ላይ ያው 600000 ሰው ነው ያለውና ብዙ ሰው ሊያይልን ይችላልና ክሊክ ያደርገ ሊገባል ይችላልና አይ ሆፕ ያው አሪፍ ይመስለኛል። እንግዲህ ለዛሬ የነበረው ቪዲዮ ይመስል ነበር። ከዛ በፊት ግን ስለ ኦንላይን እንዴት ገንዘብ ማግኘት እንችላለን የምትሉ ሰዎች ካላችሁ ከታችኛው ሰብስክራይብ ሚለው ሰብስክራይብ አድርጉ። አዲስ ቪዲዮ ፖስት ባደረግ ቁጥር እንዲደርሳችሁ ኖቲፋይ እንዳደረጋችሁ ደግሞ ኖቲፊኬሽን ቤሉን ክሊክ አድርጉት። የዛሬ ቪዲዮ የተመቻችሁ ሰዎች ካላችሁ ደግሞ ላይክ አድርጉት። እስከ ቀጣይ ቪዲዮ ድረስ እስከምንገናኝ ሰላም ሁኑ። ቻው ቻው ባይ።